ጤና ይስጥልን። እንዴት አምሽታችኋል? የተወደዳችሁ ተመልካቾቻችን የዕለተ ማክሰኞ የኢቲቪ ዜና 57 በቀጥታ ወደ እናንተ መሻገሩን ጀምሯል። የነገ ቀንን አስመልክቶ የተላለፈውን የአዲስ ዓመት የዋዜማ ፕሮግራም የኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ሲያደርስ ቆይቷል። በዚህ ምክንያት የዜና ሰዓታችንን ባለመጠበቃችን ይቅርታ የምንጠይቅ ይሆናል። ይህንን የአዲስ ዓመት የዋዜማ ፕሮግራም በኢቲቪ መዝናኛ ወደ እናንተ እያደረስን ቆይታ የምናደርግ ይሆናል። በዜና ሰዓታችን ኢቲቪ ዜና 57 እስከኋላ ድረስ ከእናንተ ጋር አብሮ ይዘልቃል። ሮዛ መኮንን ዜናዎቹን የመሩ አብሬያችሁ ቆያለሁ። 2017 አዲስ ዓመት ዋዜማ ምሽት ላይ እንገኛለን። ለመላው ኢትዮጵያውያን እንኳን ለአዲስ ዓመት ዋዜማ በሰላም በፍቅር አደረሳችሁ። አበይት ጉዳዮቹን ላስቀድም። ፕሬዚዳንት ሳህለወርቅ ዘውዴ አዲስ ዓመትን ምክንያት በማድረግ ባስተላለፉት መልእክት አዲስ ዓመትን በመረዳዳትና በመተሳሰብ ልናሳልፈው ይገባል ብለዋል። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ለአዲስ ዓመት ባስተላለፉት የእንኳን አደረሳችሁ መልእክታቸው ዘመን እድል ነው፣ ዘመንን መጠቀም ግን የሥራ ውጤት በመሆኑ በእኩልነት የተሰጠንን ዘመን በአግባቡ መጠቀም እንደሚገባ ጠቁመዋል። አዲሱ ዓመት ለጋራ ጥቅማችን የሚሆኑ ተግባራትን ለመፈጸም የምንነሳሳበትና ተግተን የምንሰራበት ሊሆን ይገባል ሲሉ የሃይማኖት አባቶች አሳሰቡ። ሀገርን ከማንኛውም ጥቃት መከላከል የሚችል ብቁ የሰው ኃይል እየተገነባ መሆኑን የኢፌዴሪ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናገሩ። ወደ ፊልም የተቀየረው ፍቅር እስከ መቃብር በነገው ዕለት ለተመልካቾች እንደሚቀርብ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አስታወቀ። የሚሉት የዕለቱ አበይት ጉዳዮቻችን ናቸው። ወደ ቀዳሚው ዘገባችን አመራን። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ዛሬ በአዲስ አበባ የሴት ህጻናት ጊዜያዊ ማቆያና ማቋቋሚያ ማዕከል በመገኘት አዲስ ዓመትን ምክንያት በማድረግ ማዕድ አጋርተዋል። ፕሬዝዳንት ሳህለወርቅ ዘውዴ በዚሁ ጊዜ እንደገለጹት አዲስ ዓመት ተስፋን ይዞ የሚመጣ ነው ብለዋል። አዲስ ዓመት ተስፋ እንድናደርግ የሚጋብዘን ነው ሲሉም ተናግረዋል። በመሆኑም አዲስ ዓመትን በመረዳዳትና በመተሳሰብ ልናሳልፈው ይገባል ነው ያሉት። በዛሬው ዕለት የተደረገው ማዕድ ማጋራት ብቻ ሳይሆን ታዳጊ ሴቶችን ለማበረታታትና ከጎናቸው መሆናችንን ለማሳየት መሆኑን ተናግረዋል። በዓልን ስናከብር በኑሮ ለተጎዳው በማካፈል ሊሆን እንደሚገባም ጠቅሰው አዲሱን ዓመት በደስታ እርስ በርስ በመረዳዳትና በመተሳሰብ ማሳለፍ እንደሚገባ ገልጸዋል። የአዲስ አበባ ሴት ህጻናት ጊዜያዊ ማቆያና ማቋቋሚያ ማዕከል ስራ አስኪያጅ ያደኔ ብርሃኑ በበኩላቸው ተቋሙ ህጻናትን በተለያዩ ዘርፎች ብቁ ለማድረግ እየሰራ ነው ብሏል። ዛሬ ፕሬዚዳንት ሳህለወርቅ ዘውዴ በማዕከሉ ተገኝተው ያደረጉት የማዕድ ማጋራት ህጻናቱን የሚደግፍና ይበልጥ ተስፋ እንዲሰንቁ ተነሳሽነት እንደሚፈጥር ገልጸዋል። በመሆኑም ለተደረገው የማዕድ ማጋራትና ድጋፍ ምስጋናቸውን አቅርበዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለአዲስ ዓመት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። የመልእክታቸው ሙሉ ቃል እንደሚከተል ይቀርባል። እንኳን ለ2017 የዘመን መለወጫ እንቁጣጣሽ በዓል አደረሳችሁ። ዘመን እድል ነው፣ ዘመንን መጠቀም ግን የስራ ውጤት ነው። ዘመንን ፈጣሪ ለሁላችንም በእኩልነት ሰጥቶናል። ልዩነት የሚፈጠረው በዘመን በመስራትና ባለመስራት ነው። በታሪካችን ውስጥ የምንኮራባቸው ምዕራፎች አሉ። በሕይወታችን ውስጥም ደስ የሚያሰኙን ጊዜያቶች አሉ። እነዚያ ምዕራፎችና ጊዜያት ሌላ ነገር አይደሉም። የተሰጠንን የዘመን እድል በሚገባ ተጠቅመን የሰራንባቸው ወቅቶች ናቸው። እኛ ብንፈልግም ባንፈልግም ዘመን ይለወጣል። ጊዜ ወደፊት ብቻ የሚሄድ ማሽን ነውና ማንም አያስቆመውም፣ አቅጣጫም አያስቀይረውም። የሚቻለው በጊዜ መጠቀም ብቻ ነው። ክረምት ለሰነፍ ገበሬ፣ መዓት ለጎበዝ ገበሬ ምሕረት ነው ይባላል። ምሕረትና መዓቱ ከዝናቡ የሚመጣ ሳይሆን ከገበሬዎቹ ዝግጅትና ስራ የሚገኝ ነው። በሰነፍ ገበሬ ላይ ዘመን ይለወጥበታል፣ ብርቱ ገበሬ ግን ዘመንን ራሱን ይለውጠዋል። በ2016 ለኢትዮጵያ ምን አሳክተናል? በ2017ስ ለኢትዮጵያ ምን ተዘጋጅተናል?
የነዚህን ጥያቄዎች መልስ የዘመን መለወጥን ትርጉም ይቀይረዋል። ዘመን እየተለወጠብን ነው ወይስ ዘመኑን እየለወጥን ነው የሚለውን ያመለክተናል። ኢትዮጵያ ዘመን እየለወጣት ብዙ ጊዜ ኖራለች። አልፎ አልፎ ደግሞ በብርታትና በትጋት ዘመኑን ለውጣው ታውቃለች። ዘመን ሲለውጠን ከተራራ እንደተፈነቀለ ድንጋይ ወዳሰብነው ሳይሆን ወደፈለገው ነው የሚወስደን። 2017 የሚለውጠን ሳይሆን የምንለውጠው ዓመት እንዲሆን ነው ምኞቴ። እቅዶቻችንን ተግብረን፣ ፕሮጀክቶቻችንን በጊዜና በጥራት አጠናቀን፣ ግጭቶቻችንን በውይይትና በድርድር ፈተን፣ የዘመናት ስብራቶቻችንን በምክክርና በሽግግር ፍትህ ጠግነን፣ በብዙ ነገሮች ራሳችንን ችለን፣ ሪፎርሞቻችንን በብቃት አሳክተን የምንለውጠው ዘመን እንዲሆን ነው ምኞቴ። 2017ን በኢትዮጵያ ታሪክ የሚጠቀስ ዘመን ለማድረግ እንዘጋጅ። የዘመናት ዕዳዎቻችንን የምናወራርድበት፣ የኖሩ ቁስሎቻችንን የምናክምበት፣ የዘመናት ህልሞቻችንን ስር መሰረት የምናስይዝበት፣ የታሪክን መኪና መሪና ማርሽ የምንቆጣጠርበት ዘመን ለማድረግ እንነሳ። ወደፊት የሚመጡት ልጆቻችን ይህ ታሪክ የተሰራው የዛሬ ስንት ዓመት በ2017 ነው እንዲሉን እናድርገው። በወጀብና በአውሎ ውስጥ አስገራሚ ስራዎችን እንድንሰራ የፈቀደ ፈጣሪ ዛሬም ከኛ ጋር ነው፣ ነገም ከኛው ጋር ነው። መስራት የእኛ ማከናወንም የእርሱ ነው። እኛ ከተነሳን ዘመኑን እንድንለውጠው እርሱ ይረዳናል። በድጋሚ እንኳን ለ2017 የዘመን መለወጫ በዓል እንቁጣጣሽ አደረሳችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጳጉሜ 5 2016 ዓ.ም። በተመሳሳይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ቀጣዩ ዓመት የብዙ ችግሮቻችን መዝጊያ፣ የብዙ ጅማሬዎቻችን መፍኪያ እንደሚሆን አምናለሁ ብለዋል። ምክትል ጠቅላይ ሚኒስትሩ ለአዲስ ዓመት የእንኳን አደረሳችሁ መልእክትም አስተላልፈዋል። የመልእክቱ ሙሉ ቃል እንደሚከተለው ይቀርባል። ውድ ኢትዮጵያውያን፣ አዲስ ዓመት መምጣቱን የዘመን መቁጠሪያው ባይነግረን እንኳን የጋራ ሸንተረሩ መለወጥ፣ የአዳዲስ አዕዋፍን መምጣት፣ የአደይ አበባ ፍካት፣ የመዓዛው መታወድ፣ የልጃገረዶች ውብ ዜማና የአበው ምርቃት ይነግረናል። አዲስ ዓመት ሲመጣ የአብሮነት፣ የጸሎት፣ የተስፋና የመልካም ነገሮች ምኞት ወቅት ነው። ዛሬም በዋዜማው ለሕዝባችን፣ ለሀገራችን እንዲሁም ለመላው ዓለም ሁሉ መልካሙን የሚሆንበት ዓመት እንዲሆን እመኛለሁ። ህዳሴ ግድቡን አገባደን፣ አረንጓዴ አሻራን አሳክተን፣ ስንዴን በሀገር ውስጥ ተክተን፣ የገበታ ለሀገር ፕሮጀክቶችን አሳክተን፣ ትልቁን የአባይ ድልድይ አጠናቀን፣ ሀገራዊ ምክክርን ጀምረን፣ ጦርነትን በሰላም ስምምነት አብርደን፣ ተፈናቃዮችን መመለስ ጀምረን፣ የሽግግር ፍትህ ፖሊሲን መተግበር ጀምረን የምንሰናበተው ዓመት ነው 2016። አምናለሁ 2017 የብዙ ችግሮቻችን መዝጊያ፣ የብዙ ጅማሬዎቻችን መፍኪያ ይሆናል። ሀሳቦቻችን ስር ይይዛሉ፣ መርሆቻችን መሬት ይረግጣሉ፣ ውጤቶቻችን በገሃድ ይታያሉ፣ ድክመቶቻችን ይታረማሉ፣ ታላላቅ ፕሮጀክቶቻችንም ይጠናቀቃሉ። ውድ ኢትዮጵያውያን፣ በመጨረሻም አዲሱ ዓመት የጀመርናቸውን ውጥን ስራዎች ፍሬዎችን የምናይበት፣ አዳዲስ የከፍታ ሀሳቦችን ለማሳካት የተግባር ዘሮችን የምንዘራበት፣ በትጋትና በቁርጠኝነት ለሕዝባችን የገባነውን ቃል የምንፈጽምበት እንዲሆን እመኛለሁ። መልካም አዲስ ዓመት። እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ፣ ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። እማዬ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልክ ይልሻለሁ። እሺ ሽቅርቅር በይልኝ። የኢትዮጵያ ንግድ ባንክ እንኳን ለአዲስ ዓመት በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ ሲቢ ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ$5 ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ዋል አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻል።
መልካም አዲስ ዓመት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ነን። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበረከቶች ይስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነ 115 ዓመታትን ይዘልቅ። አሁንም ባጥነት ወደፊት የኢትዮጵያ ልማት ባንክ የልማት አጋሩ። ዘገባዎቻችን ቀጥሏል። አዲስ አመት በጋራ ጥቅማችን የሚሆኑ ተግባራትን ለመፈጸም የምንነሳሳበትና ተክተን የምንሰራበት ሊሆን ይገባል ሲሉ የሃይማኖት አባቶች አሳሰቡ። የሃይማኖት አባቶች የ2017 ዓ.ም ተምረት የዘመን መለወጫ በዓልን በማስመልከት እንኳን አደረሳችሁ መልእክታቸውን አስተላልፈዋል። ይድነቃቸው ሰማው። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ ከሀገር ውጭ በተለያዩ አህጉር የምትገኙ እለንተናችንን በአዲስ ምግብና እየመገበ የሚጠብቀን አምላካችን እግዚአብሔር እንኳን ከዘመነ ዮሐንስ 2016 ዓመተ ምህረት ወደ ዘመነ ማቴዎስ 2017 ዓመተ ምህረት በሰላም አደረሰን አደረሳችሁ። በጋሃዱ ዓለም በግልጽ እንደምናስተውለው ከሞላ ጎደል የማያረጅ የለም፣ የማይታደስም የለም። መታደስ ባይኖር ኑሮ ህይወታውያን ፍጡራን በህይወት መቀጠል አይችሉም ነበር። በሁለንተናችን ለመታደስም ቆራጥ ውሳኔ ራሳችን ላይ ማሳለፍ አለብን። አዲሱ ዘመን በሃይማኖት መንፈስ ግጭትን በውይይት መለያየትን በአንድነት አለመግባባትን በርቅ ፈተን በመታደስ ማማ ላይ የቆመ ማህበረሰብን ለመገንባት ሁላችንም ጥረት እንድናደርግ በእግዚአብሔር ስም መልእክታችንን እናስተላልፋለን። ውድ ኢትዮጵያውያኖች በእያላችሁበት ከሁሉም በፊት የአላህ ሰላምታ እንድደርሳችሁ ወዳለሁና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄን አዲስ አመት ምን ቀበለውኛ ፍጹም ሰላማዊና ሰላማዊ ቢሆና መልክ በፍቅር በደስታ በመተጋገዝ በመተባበር ደካማውን በማገዝ በመተባበርና በመተጋገዝ መረባረብ አለብን ብዬ ነው ማስበው። ነው እንኳን ለ2017 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ። በአዲሱ ዓመት ለእግዚአብሔር ክብር ለሀገራችን ሰላምና እድገት አዳዲስ ነገሮችን እንስራ። የልግስና ዓመት እንዲሆንልን ወደ እርሱ እንማጸን። እግዚአብሔር አምላክ በሰላምና በጤና ጠብቆ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋግራችሁ። ዛሬ ላይ ቆመን ባለፈ ታሪክ ከመነታረክና ከኛ አልፎ ለመጪው ትውልድ መልካም ያልሆነን ነገር ለማውረስ ከመሞከር ይልቅ እውነተኛ አርቅን በማድረግ ነጋችን ብሩህ ይሆን ዘንድ ሰላማችንን ለመጠበቅ እንትጋ። እንኳን ለአዲሱ ዓመት በሰላምና በደስታ እግዚአብሔር አደረሳችሁ። ባለፈው ዓመት ታዩትን ደካማና ጠንካራ ጎኖችን በመለየት ድክመቶችን በማስተካከል ጥንካሬዎችን በማጎልበትና አዳዲስ ራዕዮችን በመሰነቅ በ2017 ዓመተ ምህረት ለዜጎች ኑሮ መሻሻል በሚደረገው ጥረት ሁሉም የየበኩሉን ድርሻ በትጋትና በታማኝነት ለመወጣት በአንድነትና በቁርጠኝነት መነሳሳት የግድ አስፈላጊ ይሆናል። ያለፍነውን ዓመታት በሰላም ጠብቆን እግዚአብሔር ሁላችንንም እንኳን ለሀገራችን ለኢትዮጵያ የአዲስ ዓመት አደረሰ። በእግዚአብሔር ጸጋና በእግዚአብሔር እርዳታ
አዲሱ አመት እኛ ራሳችን የምንከባበልበት የበደለ ይቅርታ የሚጠይቅበት የተበደለ ይቅርታ የሚሰጥበት ይቅር የምንባባልበትና ከአድሎ ነፃ የሆነ ግንኙነት በመካከላችን የሚመሰረትበትና ሰላምን ጸንቶ በምድራችን የሚኖርበት ዘመን እንዲሆን ጸሎቴና ምኞቴ ነው። በዚህ ባሳለፍነው አመት እግዚአብሔር በብዙ ምረት እና ቸርነት ጠብቆ ለዚህ ስላደረሰን ለእግዚአብሔር ምስጋና ይሁን። ለዚህ አዲሱ አመት ከክፉ መንገዳችን የምንመለስበት በክፉ ስራችን ተጸጽተን ንስሐ የምንገባበት መልካም ማድረግን የምንማርበት የናድርገን በሰላም ፍቅር መግባባት ያለበት ሀገር እንድንገነባ እግዚአብሔር ይርዳን። አዲሱ አመት የሰላምና የለውጥ አመት እንዲሆን የመቀለ ከተማ ነዋሪዎች መልካም ምኞታቸውን ገለጹ። ያለፉት አመታት አስቸጋሪ ነበሩ ሲሆን በተነጻጻሪ 2016 የተሻለ ነበር ያሉ ነዋሪዎቹ 2017 ከዚህ የተሻለ እንዲሆንም ተስፋ እናደርጋለን ብለዋል። ሙልጌታ ተስፋ ያነጋግሯቸዋል፣ እንደሚከተለው ይቀርባል። 2016 ከአምናው በተሻለ ሁኔታ ደግሞ አክብረነዋል። አሁን ደግሞ ተነጻጻሪ ሰላም፣ ከቤት ንብረቱ ተፈናቅሎ የነበረው ህዝባችን እየተመለሰ ነው ያለው። ያው ሙሉ በሙሉ ባይሆንም የተወሰነ ከነበረው ትንሽ መሻሻል አለ፣ እሱ እንዲቀጥል እንፈልጋለን። ስለዚህ ከዚህ አንጻር ሲታይ ከአምናው በተሻለ ሁኔታ እያከበርነው ነው ያለ ነው። ገበያውም በዚህ መልክ ነው፣ አቅም በፈቀድ እየተዘጋጀን ነው። አሳውገስ እባላለሁ፣ የመቀሌ ነዋሪ ነኝ። ዘመኑ ያው በአንዳንድ ችግሮች ታጅቦ ነበር ያለፈው፣ ያው አሁንም እንዳለ ነው። ያው ተስተካክሎ 2017 በሰላም እንዲገባ ነው የምንፈልገው እኛ። ኃይለማርያም አለማየሁ እባላለሁ፣ ከመቀሌ ከተማ ነዋሪ ነኝ። 2016 ዓመተ ምህረት በጣም ጥሩ ጊዜ ነበር። ምክንያቱም ካለፈው የጦርነትና አንዳንድ አስቸጋሪ ጊዜዎች አልፈን ሰላም ያገኘንበትና ወደ ነባራዊ ሁኔታችን የተመለስንበት ጊዜ ስለነበር የተሻለ ጊዜ ነበር። ካለፍንበት ጊዜ አንጻር በጣም የተሻለ ጊዜ ነበር ማለት ይቻላል። ስሜ ሰምራይ ጦማ ይባላል። ነዋሪነቴ በመቀሌ ከተማ ነው የምኖረው። 2016 በጣም ጥሩ ነበረ። በእኔ ባለፍኩበት ጊዜ ታሪፍ የእድገት ዘመን ስለነበረ በጣም ደስ የሚል ዘመን ነበር። መጪው ዘመን እኔ የሰላም በተለይ ደግሞ አሁን ያለው ሁኔታ የፖለቲካው ቁርቁስ አለ። ከዚህ አንጻር ህዝቡ በጭንቀት ነው ያለው፣ ሁላችን በጭንቀት ላይ ነው ያለው እና መሪዎቻችን ወደ አንድ አስተሳሰብ መጥተው የፖለቲካ ልዩነት ካለም እንዳለ በሰለጠነ መንገድ ሰላም ሆነ እንድንቀጥል አሁን ያለነው ጭንቀትም ራሱ ወደ ተረጋጋ ሁኔታ እንዲሄድልን እንፈልጋለን። 2017 ከነበርነው የተሻለ እንዲሆንልን ነው የምመኘው። ያው ሀገራችን ሰላም አድርጉልን፣ ከወንድሞቻችንም ፍቅር መስርተን አብረን እንድንኖር አሁን የሚመጣውን አመት ሁላችንም አብረን የምናድግበት አመት እንዲሆን ነው የምመኘው። ዘላቂ ሰላም እንዲኖር እንፈልጋለን። እዛ ነው ምኞታችን፣ ሰላም ነው። ከማንም በላይ ሰላም ካለ እንሰራለን፣ ሰላም ካለ ወጥተን እንገባለን። ለ2017 እኔ የምመኘው ያው ከነበረ አንጻር ሁኔታ ያው ጥሩ ዘመን እንዲሆንልን፣ ነገሮቹ ተቀርብሶ ወደ ሰላም ገብተን ሁኔታው በጥሩ እንድናሳልፈው ጠብቃለሁ ከእግዚአብሔር ፍቃድ። ሰው አመት በጣም በትልቅ ተስፋ ነው የምንጠብቀው። ህዝባችን ሰላም አግኝቶ ወደ ቀደም ብሎ ከነበረው ሁኔታ አልፎ በሰላም በጤና እና በስራ የሚያሳልፍበትን ጊዜ ነው እየተመኘን ያለ ነው። በጣም በተስፋ ነው እየጠበቅን ያለ ነው። ብዙ ለውጦች የሚመጡበት እድገት የህይወትም ይሁን በግለሰብ ደረጃም ይሁን በማህበረሰብም የተሻለ እድገት የምናመጣበት ጊዜ ይሆናል ብለን ነው ተስፋ የምናደርገው። 2017 ያው እንግዲህ በመላ በሀገሪቷን ባለው ችግር የሰላም የፍቅር የጤና የብልጽግና እንዲሆንልን እንመኛለን። ያው በቃ አሪፍ ህይወት እንዲኖረን አሪፍ አመት እንዲሆን ደግሞ እንመኛለን። ነገ የሚከበረውን የዘመን መለወጫ በዓል ምክንያት በማድረግ 21 ጊዜ መድፍ እንደሚተኮስ የመከላከያ ስነ ልቦና ግንባታ ዋና ዳይሬክቶሬት ለኢቲቪ በላከው መግለጫ አስታውቋል። አሁንም ዘገባችን ቀጥሏል። እስከ ሞት ፍርድ ተወስኖባቸው ለነበሩ 178 የሰራዊት አባላት በአዲስ አመት ይቅርታ መደረጉን የፌዴራል መከላከያ ሚኒስቴር አስታወቀ።
በሰሜኑ የሀገሪቱ ክፍል ከነበረው ግጭት ጋር በተያያዘ አንዳንድ የሰራዊት አባላት የተሰጣቸውን ህገ መንግስታዊ ተልእኮ ወደ ጎን በመተው በሰራዊቱና በህዝብ ጥቅሞች ላይ በፈጸሙት ከህግ ያፈነገጠ ተግባር ፍርደኛ ሆነው እንደነበር የመከላከያ ሰራዊት በማህበራዊ ትስስር ገጹ አስታውሷል። በማረቢያ ቤት የሚገኙ 178 የሰራዊት አባላት በፈጸሙት ወንጀል ተጸጽተው የይቅርታ ጥያቄያቸውን ለመንግስትና ለመከላከያ ሚኒስቴር ማስገባታቸውን ተከትሎ ጉዳያቸው ለይቅርታ ቦርድ ቀርቦ በአዋጅ ቁጥር 840/2006 አንቀጽ 3 ድንጋጌ መሰረት ይቅርታ ማድረግ የሚያሳካቸውን አላማዎች ግምት ውስጥ በማስገባትና እነዚህ የሰራዊት አባላት በፈጸሙት ወንጀል መጸጸታቸውም ተመላክቷል። የመከላከያ ሚኒስቴር የይቅርታ ቦርዱን ውሳኔ መሰረት በማድረግ በመታረም ላይ የነበሩ 178 የሰራዊት አባላት ከዛሬ ጳጉሜ 5 ቀን ጀምሮ 2016 ዓ.ም ማለት ነው ከእስር በይቅርታ እንዲለቀቁ መወሰኑን አስታውቋል። ከዚሁ ጋር ተያይዞ የአማራ ክልል ፍትህ ቢሮ የ2017 ዓ.ም ዘመን መለወጫ በዓል ምክንያት በማድረግ ለታራሚዎች ይቅርታ መደረጉን አስታወቀ። የአማራ ክልል ፍትህ ቢሮ ከተሰጡ ስልጣንና ተግባራት ውስጥ በይቅርታ ሊፈቱ የሚገባቸውን ዜጎች በቦርድ አይቶ ለአስተዳደር ምክር ቤቱ አቅርቦ ማስወሰን ነው። በዚህም ምክንያት የክልሉ መስተዳደር ምክር ቤት ጳጉሜን 3 ቀን 2016 ዓ.ም ባደረገው 6ኛ ዙር 4ኛ ዓመት የስራ ዘመን 3ኛ መደበኛ ስብሰባው በ2017 አንደኛ ዙር ይቅርታን ምክንያት በማድረግ የክልሉን የይቅርታ መስፈርት አዋጅ 136/1998 እና ይህንኑ ለማስፈጸም በወጣው መመሪያ ቁጥር 33/2010 መሰረት 1389 ወንድና 41 ሴት በድምሩ 1430 ታራሚዎች ይቅርታ ማድረጉ ተገልጿል። አፎጨጨ ያልከው ያልከው እንዲህ ብል ኖሮስ አጠቃላይ ከበር ብላሽ ልቀዳ ነበር። ለአዲስ ዓመት በኢቢሲ በሁሉም ቻናሎች መልካም በዓል። ኢቲቪ ዜና 57 ቀጥሏል። የነገ ቀን በሚል የተሰየመው ዛሬ ጳጉሜ 5 በአዲስ አበባ ከተማ በድምቀት እየተከበረ ነው የሚገኘው። በእለቱ በተለያየ መልኩ የተለያዩ ሁነቶች ተሰናድተው ያለፈበት ነበረ። የአባት አርበኞችም አደራቸውን ለነገው ትውልድ እንደዚሁ የተናገሩበት ያሳሰቡበት እለት ነበረ። ይህንን የተለያዩ በከተማዋ አካባቢዎች የተከወኑ የነበረውን ሁነትን የተከታተለው ሪፖርተራችን ሰለሞን ከበደ ደግሞ አጠቃላይ የነበረውን ሂደት ሊያስቃኘን በቀጥታ መስመራችን ላይ አግኝተነዋል። ከእሱ ጋር የምንቆይ ይሆናል። እንዴት አምሽተሃል ሰለሞን? እንግዲህ በእለቱ በተለይ ነገን ዛሬ የዚህን ቀን ምክንያት በማድረግ የነበሩ ሁነቶች ምን መልክ ነበራቸው? በመልእክት ረገድስ የተላለፉ መልእክቶች እንዴት ይገለጻሉ? መልካም ሮዛ፣ አመሰግናለሁ። በዛሬው እለት ጳጉሜ 5 የነገ ቀን እየተከበረ ይገኛል። ኢትዮጵያውያንም አዲሱን ዓመት ለመቀበል ጥቂት ሰዓታቶች ብቻ ናቸው የሚቀሯቸው። በዛሬው እለት ታዲያ በተለይም ነገን የሚረከበው ተተኪው ትውልድ እንደመሆኑ መጠን ከቴድሮስ አደባባይ ጀምሮ አባት አርበኞች በተለይም በደማቸው በአጥንታቸው ጠብቀው ያቆዩትን ሀገር የነገው ትውልድ እንዲረከባቸው በማድረግ ባንዲራን አስረክበዋል። ከዚህም ባለፈ ደግሞ የትውልድ ሽግግርን በሚያመላክት መልኩ የእግር ጉዞ ተደርጓል። አባት አርበኞች ወደ ወጣቶቹ በመሄድ ባንዲራን ከማስረከብ ባለፈም የትውልድ ቅብብሎሹን ለማመላከት ጥረት አድርገዋል ማለት ነው። እንግዲህ ከዚህ ባለፈ የዚህ የነገው ቀን አከባበር ላይ የማህበራዊና ሴቶች ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬም ተገኝተውበት ነበረ። አባት አርበኞች፣ ሌሎችም የማህበረሰብ ክፍሎች፣ አካል ጉዳተኞችን ጨምሮ ወጣቶች፣ ህጻናትም ተገኝተውበታል። አሁን ላይ ደግሞ ጳጉሜ አምስትን በማስመልከት እንግዲህ የነገ ቀን እያልን ነው የምንገኘው። ነገ ደግሞ 2017 ነው፣ አዲስ ዓመት ነው። ይህን አስመልክቶ ከተለያዩ የአዲስ አበባ አካባቢዎች የተወጣጡ የአዲስ አበባ ነዋሪዎች በአዲስ አበባ በአድዋ ሙዚየም ውስጥ ተገኝተው አዲስ ዓመትን አቀባበል እያደረጉለት ይገኛሉ። በዚህም ላይ ከፍተኛ የመንግስት አመራሮች ተገኝተዋል። የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎን ጨምሮ ሚኒስቴሮች፣ የአዲስ አበባ ከተማ ከንቲባ አዳነች አበቤም የተገኙበት ነው። የተለያዩ መልእክቶች ተላልፈውበታል። በተለይም የአዲስ አበባ ከተማ ከንቲባ አዳነች አበቤ አዲስ አበባ በ2016 ዓ.ም በርካታ ለውጦች ያስመዘገበችበት አዲስ አበባ እንግዲህ በርካታ ለውጦች ሲባል ኮሪደር ልማትን ጨምሮ ሌሎችም እንደ ደግሞ እንግዲህ ማህበረሰቡንም የተመለከትንበት ነበር ብለዋል። ከዚህ በፊት ትኩረት ያላገኙ ማህበረሰቦች ትኩረት ያገኙበት ነበር 2016።
ከዚህ ባለፈ በርካታ ፈተናዎችም ገጥመውናል ብለዋል ከንቲባ። በ2017 ደግሞ አዲስ አበባን ይበልጥ ውብ እናረግበት ለነዋሪዎቿ ምቹ የምናረግበት ይሆናል ብለዋል። ፈተናዎችንም ተጋፍጠን የምናሸንፍበት እንደሚሆን ነው 2017 ተስፋቸውን የገለጹት ማለት ነው። ለዚህም ሁሉም የከተማዋ ነዋሪ መላ ኢትዮጵያውያንም እንዲተባበሩ ጥሪ አቅርበዋል። የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎም እንዲሁ በበኩላቸው በ2016 በርካታ ፈተናዎችና በርካታ ድሎች የነበሩበት ዓመት መሆኑን አንስተው በቀጣይ ዓመትም ኢትዮጵያን አብሮ በመስራት የተሻለ ነገን እንዲፈጥሩ ለቀጣይ ትውልድ የምትተላለፈው ኢትዮጵያ የተሻለች እንድትሆን በጋራ እንዲሰሩ 2017 ኢትዮጵያ የምበለጽግበት የምታድግበት እንዲሆን በጋራ እንዲሰሩ ጥሪ አስተላልፈዋል። መልካም ምኞታቸውንም እንደዚሁ ገልጸዋል ማለት ነው። አሁንም ድረስ እንግዲህ የዋዜማ ድባቡ እንዳለ ነው። በዚህ በአድዋ ሙዚየም በርካታ የአዲስ አበባ ከተማ ነዋሪዎችም በተለያዩ ስነስርዓቶች የዋዜማውን ድባብ እየታደሙት ይገኛሉ። በእኔ በኩል ያለው መረጃ ይህን ይመስላል። አመሰግናለሁ ሰለሞን። ቀሪ ምሽትህ የተሳካ እንዲሆን እንዲመኛለሁ። እናመሰግናለን። ዘገባዎቻችን አሁንም ወደ እናንተ መድረሳቸውን ቀጥሏል። የተወዳችሁ ተመልካቾቻችን፣ ሀገርን ከማንኛውም ጥቃት መከላከል የሚችል ብቁ የሰው ኃይል እየተገነባ መሆኑን የፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናገሩ። አየር ኃይሉ ከፍተኛ መኮንኖችን አስመርቋል። ተስፋዬ ለመሳ። የኢፌዴሪ አየር ኃይል በተለያዩ ወታደራዊ የስልጠና አይነቶች ያሰለጠናቸውን 160 ከፍተኛ መኮንኖችና 348 ባለሌላ ማዕረግ አባላትን አስመርቋል። ከፍተኛ መኮንኖቹ አቅምን በሚያሳድጉና የአመራር ብቃትን ያካተቱ ስልጠናዎችን መውሰዳቸውን የተገለጸው ተሻሚ ከፍተኛ መኮንኖች በአየር ኃይል አካዳሚ ስር በሚገኘው የአመራር ኮሌጅ የአመራር ክህሎትና አቅም የሚያጎለብቱ የተለያዩ ትምህርቶች የወሰዱ ሲሆን በዚሁም መሰረት በዛሬው ዕለት በአየር ኃይል ደረጃ ለማዕረግ ሹመት የቀረቡ 47 ከፍተኛ መኮንኖች፣ 113 መስመራዊ መኮንኖች፣ 303 ባለሌላ ማዕረግተኞች፣ በድምሩ 160 መኮንኖች እና 348 ባለሌላ ማዕረግተኞች የተፈቀደላቸው ማዕረግ የሚለብሱ ይሆናል። የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ በሀገር ላይ ሊደርሱ የሚችሉ ማንኛውንም ጥቃቶች መመከት የሚችል ጠንካራ የሰው ኃይል እየተገነባ መሆኑን ተናግረዋል። እነዚህ አዲስ የተመረቁና የማዕረግ እድገት ያገኙ ከፍተኛ መኮንኖችም በስልጠና ወቅት ያገኙትን እውቀትና ክህሎት በመጠቀም ለአየር ኃይሉ ተጨማሪ ጉልበት እንደሚሆኑም ገልጸዋል። በአየር ኃይል ደረጃም በርካታ ስራዎችን ሰርተናል ብቻ ሳይሆን ውጤትም አስመዝግበናል። አንደኛ በሰው ኃይል እያደረግን ያለ ነው ጉዞ ልማት፣ እድገት፣ ስልጠና በከፍተኛ ሁኔታ ተጠናክሮ ቀጥሏል። ሁለተኛ አየር ኃይል ከዘመኑ ጋር መታጠቅ ለሚገባው ትጥቆች የሰጠነው ትኩረት በከፍተኛ ሁኔታ የማድረግ አቅማችን እየጨመረ የትጥቅ አቅማችን እየጨመረ ይገኛል። ስለሆነም ዛሬ አቅም ያገኛችሁ የተሾማችሁ ምንም እንኳን ከመላው ሰራዊታችን የሚጠበቅ ቢሆንም ከእናንተ ደግሞ በርካታ ስራዎች ይጠበቃሉ። ለምን? አቅም አግኝታችኋል ብለን ስለምናስብ የወሰዳችሁትን ስልጠና ተጠቅማችሁ ለዚህ እቅድ ለሚቀጥለው አመት እቅድ አፈጻጸም እንድትተጉ በዚሁ አጋጣሚ ማሳሰብ እፈልጋለሁ። በስልጠና ያገኙትን እውቀትና ክህሎት ሁሉንም ግዳጆች በብቃት ለመወጣት እንደሚያስችላቸው ተመራቂዎቹ ለኢቲቪ ተናግረዋል። ማዕረግ በማግኘቴ በጣም ደስ ብሎኛል። እንዲሁም ማዕረግ ማደግ ማለት ኃላፊነት መጨመር ስለሆነ ቀጣይ ለምሰራው በተመደብኩበት ቦታ ላይ የተሻለ ስራ ለመስራት ዝግጁነቴን የሚያበረታታ እድገትና ማዕረግ ነው ነው ብለው የሰራዊት ስነ ልቦና ውስጥ ነው የምሰራው። እኔ ሚዲያ ሙያተኛ ነኝ። ስለዚህ እኔ እንደ መሪ እንደ ሻለቃ በሚዲያውም ያለኝን አቅም አሟጥጬ መስራት በተቋም ገጽታ ግንባታ የበኩሌን መስራት ይጠበቅብኛል ማለት ነው። ከሌትራን ኮሬር ወደ ሙሉ ኮሬር ማድረግ ነው የተሾምኩት። በጣም ደስ ብሎኛል። እንደተለመደው ሰው ማድረግ ሲሾም በሚቀጥለው ሌላ ተጨማሪ ኃላፊነትና እንትን አለውና ለዛ ዝግጁ የሚያደርግ ስልጠናዎችንም ወስደን ዛሬ ለዚህ ሹመት በቅተናልና ተመስገን ማለት ይፈልጋለሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት ለሁላችሁም የሰላም የጤና
የእድገት የልዕልና እንዲሆንላችሁ እንመኛለን። በዚህ አዲስ ዓመት የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዳዲስ ይዘቶችን ወደ እናንተ ለማድረስ ዝግጅቱን አጠናቋል። ኢቢሲ ወደ ይዘት ብሎ በጀመረው የሪፎርም ሥራ በርካታ የይዘትና የአቀራረብ ለውጦች አሉባቸው። ስለ ኢትዮጵያ፣ ስለ ሀገራችን በስፋት የምንመክርባቸው፣ የምንወያይባቸው፣ መረጃ የምንለዋወጥባቸው ፕሮግራሞችን ይዘን ወደ እናንተ እንቀርባለን። በኢትዮጵያ የስነ ጽሑፍ ታሪክ ውስጥ ብዙዎቻችሁ የምትናፍቁትን የምትወዱትን የትዝታችሁ የሐሳባችሁ የንባብ ልምምዳችሁ የመጀመሪያ የሆነውና በብዙዎች ኢትዮጵያን ልብ ውስጥ ያለው የፍቅር እስከ መቃብር መጽሐፍ ወደ ፊልም ተቀይሮ የማየት የብዙ የኪነ ጥበብ አፍቃሪ የብዙ ኢትዮጵያውያን ጥያቄ ሆኖ ቆይቷል። ይህ ጥያቄ ተመልሶ ለእይታ የሚበቃበት ቀን መስከረም 1 2017 ዓ.ም ተመረተ ሆኗል። ይገረመ ሞያው ምንድነውሳ? አሳምሮ የሚያርስ ወርቅ ገበሬ ነው። ውድ ልጅ ጋብቻ መጠየቃችሁ እንደ ድፍረት ነው መስሎ። ውድ ተመልካቾቻችን በአዲሱ ዓመት ከቀኑ 8 ሰዓት በኢቲቪ ዜና ቻናል እንዲሁም ከቀኑ 11 ሰዓት ከ30 በኢቲቪ መዝናኛ ቻናል ፍቅር እስከ መቃብርን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። ጠብቁን። አንቺን ለማጨት ቆበ ቀደደ ቁጥር ደጭ የሚሰለፈው ነው። እየጠጣችሁ አላቱ ቁመሱ አሳላፊ እኔም እንዳሰኝ ተውቀሽ እንዳንቺ ደስተኛ። በተጨማሪም በማህበራዊ ሚዲያ አማራጮቻችን በሁሉም ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። እየተወዳጃችሁ አዲሱን ዓመት ከኛ ጋር እንድታከብሩ በአክብሮት እንጠይቃችኋለን። ለሁላችሁም መልካም አዲስ ዓመት ይሁንላችሁ። አመሰግናለሁ። ወደ ፊልም የተቀየረው ፍቅር እስከ መቃብር በነገው ዕለት ለተመልካቾች እንደሚቀርብ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አስታወቀ። ፊልሙ በተከታታይ የቴሌቪዥን ድራማ ዘውግ ከነገ ጀምሮ ለተመልካቾች እንደሚቀርብም ዋና ስራ አስፈጻሚው አቶ ጌትነት ታደሰ ተናግረዋል። ተመስገን ሽፈራው ዝርዝሩን ይዟል። ከመጽሐፍት አንባቢዎች ከሬዲዮ አድማጮች ትዝታ ሊፋቅ ከልቦናቸው ማህደር ሊጠፋ የማይችል ደምቆ የተጻፈ ከፍ ብሎ የተቀመጠ የጥበብ አእማድ ነው። ፍቅር እስከ መቃብር። ፍቅር እስከ መቃብር። ይህንን በስነ ጽሑፍ አንጋፋዎች ብዙ ውዳሴ ወረደለትን አንባቢዎች ደጋግመው የታሪካቸው አካል እስኪሆን የወደዱትን መጽሐፍ አንጋፋው ተቋም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ፊልምነት ቀይሮ በተከታታይ ድራማ ዘውግ ለተመልካቾቹ ለማድረስ ዝግጅቱን ማጠናቀቁን በአዲስ ዓመት ዋዜማ አብስሯል። አንቺን ለማጨት ቆበ ቀደደ ቁጥር ደጭ የሚሰለፈው ነው። እየጠጣችሁ አላቱ ቁመሱ አሳላፊ። ብዙ ሰዎች ለዓመታት ሲናፍቁት የነበረ መጽሐፉን አንብበው በጨረሱ ጊዜ ይህን ነገር በፊልም ተቀይሮ ባየ ነው ብለው የሚያስቡትን፣ የሚመኙትን፣ የሚጓጉትን ራሳቸው ደራሲው ጭምር ወደ ፊልም ተቀይረው ለማየት ሲጓጉለት የነበረውን ታላቁን በጣም አስደናቂውን የስነ ጽሑፍ ውበት የታየበት የአንድ ዘመን ማህበረሰብ አኗኗር የፍቅር ታሪኩ የባህሉ በዘመኑ የነበረ የመደብ ልዩነት እንዲህ የመሳሰሉ ነገሮች በዚህ ዘመን ልንማርበት የሚገባ ቁም ነገር የያዘውን ፍቅር እስከ መቃብር መጽሐፍ ወደ ፊልም ቀይረ ነው በቴሌቪዥን ድራማ መልክ ለተመልካቾቻችን የምናሳይበት አዲስ ዓመት ነው። ስለዚህ መስከረም አንድ ቀን ፍቅር እስከ መቃብር ወደ ፊልም ተቀይሮ በድራማ መልክ ለኢትዮጵያውያን የምናሳይበት አዲስ ምዕራፍ ነው ማለት ይቻላል። በአዲሱ ዓመት የሚገለጡ የይዘትና የአቀራረብ ማሻሻዎችን እየሰራ ያለው ኢቢሲ ፍቅር እስከ መቃብርን ወደ ፊልምነት ቀይሮ የአዲሱ ዓመት ስጦታ አድርጎ ሲያቀርብ የተቋሙ የይዘትና የአቀራረብ ለውጡ አንድ አካል አድርጎ መሆኑን ዋና ስራ አስፈጻሚው አቶ ጌትነት ታደሰ ተናግረዋል። በዚህ ደረጃ ለመስራት በዚህ ደረጃ ለተመልካች ለማድረስ የሚጠይቀው ጥረት እጅግ በጣም ከፍተኛ ነው። ብዙ ሰዎች ተሳትፈዋል። በዚህ ስራ ውስጥ በሺዎች የሚቆጠሩ ሰዎች ተሳትፈዋል። ባለሙያዎች ከዚህ ከአዲስ አበባ የተሳተፈዋሉ፣ ክልል ላይ ብዙ አይነት ሰዎች። ይሄ በሚደረግበት ጊዜ የተንቀሳቀሰው የሰው ኃይል ሎጂስቲክሱ እና ያንቀሳቀስነው ፋይናንስ በጣም ብዙ ነው። ተመልካቾች ይህንን በደንብ እንዲያዩት ኢንጆይ እንዲያደርጉት ነው የምንጋብዙ። ፍቅር እስከ መቃብር ከልብ ወለድነቱ ባለፈ የታሪክ ገጽ
ነገን የምንፈትሽበትና እንዴት እንደነበርን የምንማርበት እውነት እንደሆነም በዚህ ሂደትም የምንማረውም የምንረዳውም እውነት ይኖራል ብለው እንደሚያምኑ ስራ አስፈጻሚው ተናግሯል። በተለይ በወቅቱ የነበረው የፊውዳል ስርዓትና እዛው ላይ እዛው አካባቢ ላይ ያሉት ጭሰኛ ሆነው የሚሰሩት ሰራተኛ ሆነው የሚሰሩት መሬት የሌላቸው ሰዎች የራሳቸው መኖሪያ የሌላቸው ሰዎች እንዴት ከስርዓቱ ጋር ይኖሩ ነበር የሚለውንም ያሳያል። ይሄ በፖለቲካው ስናየው ነው። ብዙ ጊዜ ምን መለከተው እንግዲህ ፍቅር እስከ መቃብርን ካየነው የፍቅር ታሪኩን የሰብለና የበዛብህን ብቻ አድርገን ነው የምንወስደው። ግን ከዛም በመለስ ያሉ በጣም ብዙ አስተማሪ ጉዳዮች አሉት። ኢቢሲ በቀጣይም በዋና ዋና ሀገራዊ ጉዳዮች በመልካም አስተዳደር ዘርፉ የሚነሱ ችግሮችን በኪነ ጥበብና በሌሎች መስኮችም ፋናዋጊነቱን አጠናክሮ ይቀጥላልም ተብሏል። አሁን ባለንበት ደረጃ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም ቻናሎቹ ሬዲዮና ቴሌቪዥን ቻናሎቹ እንዲሁም ደግሞ ሳይበር ሚዲያውን ጨምሮ አጠቃላይ ያደረጃጀት ለውጥ የሚያስፈልጋቸውንም በማድረግ ትልልቅ ስራዎችን እየሰራ ነው የምንገኘው። ስለዚህ በዚህ ሂደት ውስጥ ብዙ አዳዲስ ነገሮችን ይዘን መጣለን። በቀጣይ ለተመልካቾቻችን የምናደርሳቸው የኪነ ጥበብ ስራዎች በርከት ያሉ ናቸው። በሙዚቃ፣ በድራማ እና ሌሎች ደግሞ ሾዎች ይኖሩናል ማለት ነው። ስለ ኢትዮጵያ ገጽታ፣ ስለ ኢትዮጵያ መልካም ነገሮች፣ ያልተነገሩ ብዙ ሊነገሩ የሚገባቸው ባህሎች እና ማህበራዊ ታሪካችን በተለይ እሱ ላይ ብዙ አልተጻፈም፣ ብዙም አልተሰራም። እሱ ላይ መስራት አለብን። ከዛ ጎን ለጎን ደግሞ የመልካም አስተዳደር ጉዳይ አለ። የዲሞክራሲ ስርዓት ግንባታ ጉዳዮች አሉ። እነዚህም በተመለከተ ደግሞ የበለጠ ለተለያዩ የፖለቲካ ኃይሎችና ለህዝቡን ቅሬታዎች መድረክ ሆነን ህዝብና መንግስትን ይበልጥ የምናቀራርብበት በጣም ጠንካራ የሆኑ ማህበራዊ ፋይዳ ያላቸው ሀገራዊ ጠቀሜታ ያላቸው ስራዎችን ይዘን ለመቅረብ ዝግጅታችን ጨርሰናል። ኢቢሲ ለተመልካቾቹ በአዲሱ ዓመት አዲስ ለውጥን ይዞ እንደሚመጣም ዋና ስራ አስፈጻሚው ቃል ገብተዋል። ቀደም ሲል እንደተከታተላችሁት ተመልካቾቻችን በርካቶች በጉጉት ሲጠብቁት የቆየውና ወደ ፊልም የተቀየረው የፍቅር እስከ መቃብር በኢትዮጵያ ቴሌቪዥን ከነገ ከመስከረም 1 2017 ጀምሮ ይደርሳል። በመዝናኛ ቻናላችን ከቀኑ 8 ሰዓት ከቀኑ 11 ሰዓት ተኩል፣ በዜና ቻናላችን ከቀኑ 8 ሰዓት እንዲሁም በሁለቱም ቻናሎቻችን ደግሞ ምሽት በድጋሚ የሚደገም ይሆናል። ከዛ ባሻገር የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዩቲዩብ ቻናሉን ማለት ነው ሰብስክራይብ እያደረጋችሁ ፍቅር እስከ መቃብርን ድራማውን ፊልሙን መመልከት እንደምትችሉ ከወዲሁ ለማስታወስ እንወዳለን። ወደ ሌላ ጉዳያችን እንሻገር። ባለፉት ዓመታት የተሰራው የኢትዮ ፓኪስታን ግንኙነትን የማሳደግ ስራ ፓኪስታን በንግድ ኢንቨስትመንትና ባለብዙ ዘርፎች በሯን ለኢትዮጵያ ክፍት ማድረጓን የሚያሳይ መሆኑ ተገልጿል። ኢትዮጵያ በፓኪስታን ካራቺ የቆንስላ ጽህፈት ቤት የከፈተች ሲሆን የኢትዮጵያ አዲስ ዓመት የተለያዩ የዲፕሎማቲክና የንግዱ ማህበረሰብ አባላት በተገኙበት ተከብሯል። ፋሲካ ያሉ ተጨማሪውን ይዛለች። ከደቡብ እስያዊቷ ሀገር ፓኪስታን ጋር ከ60 ዓመት እድሜ በላይ ያስቆጠረ ወዳጅነት ያላት ኢትዮጵያ የሁለቱን ሀገራት የአዲስ ምዕራፍ የዲፕሎማሲያዊ ኢኮኖሚያዊና ማህበራዊ ዘርፍ ትብብር ጅማሪ ማሳያ የሆነውን ኤምባሲዋን በፓኪስታን እስላማባድ የዛሬ 2 ዓመት በይፋ ከፈተች። አሁን ደግሞ በሌላኛዋ የፓኪስታን ግዛት ሲንድ በካራቺ ከተማ ቆንስላ ጽህፈት ቤትን በፓኪስታን የኢትዮጵያ አምባሳደር ጀማል በከር፣ ሌሎች የሀገሪቱ ባለስልጣናትና ዲፕሎማቶች በተገኙበት ከፍታለች። ትልቅ ኢኮኖሚ ነው እዚህ ያለው። ይሄንን በተለየ መልኩ አቅም ያላቸው ኢንዱስትሪያል ዞኖች አሉ። በተለየ መልኩ በተለይ ቴክስታይል፣ ሰርጂካል፣ ፋርማሲቲካል የመሳሰሉ አሉና ይሄ በቀላሉ ወደ ኢትዮጵያ ገብተው እዛ ላይ ግንኙነት እንዲፈጠር ለኛም ደግሞ ምርት ለማሻሻት ተፍተኛ ስለሚሆን ይህንኑ ታሳቢ አድርገን ነው እዚህ የከፈት ነው። አይ ሆፕ በሚቀጥሉት ጊዜ ከፍተኛ ቁጥር ያለው ኢንቨስተርና ትሬድም ንግድም በዚህ አካባቢ እናስፋፋለን የሚል እሳቤን ያለን ማለት ነው። በግዛቲቱም የኢትዮጵያ የ2017 አዲስ ዓመት የተለያዩ የዲፕሎማቲክና ንግድ ማህበረሰብ አባላት በተገኙበት በባህል ምሽት ተከብሯል። ይህም የወንድማማችነትና ዘርፈ ብዙ ትብብር ማሳያ መሆኑም ተገልጿል። የፓኪስታን መንግስት በሩ በጣም ክፍት ነው ለኢትዮጵያ። በተለይ ባለን በአፍሪካ ውስጥ ባለን ሮል አንድ፣ ሁለት ደግሞ ኢትዮጵያ እድሜ ጠገብ ሀገር ናት እና ታሪክ ያለን ህዝብ ነው። ያንን ታሪካችንን ሪኮግናይዝ ያደርጋሉ።
በህብረተሰቡም ደረጃ በኢሊቱ በቢዝነሱም በሌሎችም በፖለቲካም ያሉት በሚዲያ ደረጃ በተለይ የኛን የኢትዮጵያን አዲሷን ኢትዮጵያ ለማስገንዘብ የቻልንበት በዛ ደረጃ ትልቅ ንቅናቄ ተፈጥሯል። የፓኪስታን የንግድና ልማት ባለስልጣን ዋና ሐላፊ ዙባይር ሞቲዋላ የሁለቱን ሀገራት የንግድ አቅም ለማሳደግ በር እንደሚከፍት ተስፋ የተጣለበት የፓኪስታንና ኢትዮጵያ የአንድ ለአንድ የንግድ አውደሪ በመጪዎቹ ወራት በአዲስ አበባ እንደሚዘጋጅ ተናግረዋል። Now for Pakistan and Ethiopia I always have believed that Pakistan can export. የኢትዮጵያና ፓኪስታን የኢምፖርት ኤክስፖርት አቅም ያደገ መጥቷል። በኢንቨስትመንት ዘርፍ የሚታየው እንቅስቃሴ አስገራሚ ነው። ሁለቱ ሀገራት ያላቸውን ምርት በጋራ ለገበያ የሚያቀርቡባቸው የንግድ አውደሪ የፈረንጆቹ 2024 ከመጠናቀቁ በፊት በኢትዮጵያ ለማዘጋጀት አቅደናል። ይህ በኢትዮጵያ ፓኪስታን የንግድ ግንኙነት ብቻ ተወስኖ የሚቀር ሳይሆን ሁለቱ ሀገራት ለዓለም ገበያ የሚያቀርቡት ምን አላቸው የሚለውንም አቅም ለማሳደግ ጭምር ነው። ትልቅ መሰረት እንደሚጥልም እናምናለን። የኢትዮጵያ አየር መንገድ ከ20 አመታት በኋላ ወደ ካራቺ እንደገና በረራ መጀመር የሀገራቱን ትብብር ለማሳደግ ከመስችሉ ስራዎች ተጠቃሽ መሆኑን የተገለጸው። ለኢቲቪ ፋሲካ ያለው ፓኪስታን ካራቺ። በኦሮሚያ ክልል የዘመን መለወጫ ማብሰሪያ የሆነው የጎቤና ሽኖዬ ባህላዊ ጭፈራን የቱሪዝም መስህብ ለማድረግ የተሰራ መሆኑ ተገለጸ። የዘንድሮው የጎቤና ሽኖዬ ባህላዊ ጭፈራም ልጃገረዶችና ወጣት ወንዶች በኢትዮጵያ ብሮድካስቲንግ ኮርፖሬሽን ግቢ በመገኘት አቅርበዋል። ሀምራይት ብርሃኑ። የክረምት ወራት አልፈው የጸደይ ወር ሲገባ የኢትዮጵያ ብሔር ብሔረሰቦች ልዩ ልዩ የዘመን መለወጫ ትውፊቶች አሏቸው። ከነዚህ ትውፊቶች መካከል የገዳ ስርዓት መሰረትነት ያለው የሽኖዬና የጎቤ ባህላዊ ክዋኔ አንዱ ነው። የአዲስ አመት መምጣትን ተከትሎ በወጣቶች የሚከወነው የሽኖዬና የጎቤ ጭፈራ ከጳጉሜ 2 እስከ ኢሬቻ መዳረሻ ይዘልቃል። እንግዲህ መስከረም ሲመጣ ጄል ያለው ሽመል ነው እንደምታዩ ለሽመላችንም ይዘፈናል። እንግዲህ ክረምት ማለፉንም በዜማ በግጥም አርገን እንዳየሹ እንጨፍራለን ማለት ነው። ከዛ ማለት አንዱን ለልሻለው ሆያ ብራ ብራንሾሌ ፈርዳቢና ጆሌ ራሾሌ ፈርዳቢና ጆሌ ኦ ብራ ብራ መለጃ ለተኩርኩራ ብራ ለጃ ለተኩር ብራ ብራ ሽመለጃ ለተኩር ይያለ። እንግዲህ መስከረም ሲመጣ ወንድ ሽመለን ይወዳል። ሽመላችንን በዚህ መልክ ነው እንገልጸው ማለት ነው። ሆያ ብራ ብራ ሾሌ ፈርደብና ያጆሌ ማለት ደግሞ እንግዲህ ከመስከረም ጋር ታይዞ የፈረስ ግልቢያ ቡክሲ የሚባል አለ። እንግዲህ እሱን ጫውታንም ስለምንጫወት ሆያ ብራ ብራ ሾሌ ፈርደብና ያጆሌ ይያለን መስከረም እየመጣ ነውና ፈረሳችንን እንግዛ እናዘጋጅ ይያለን። ያንንም በዛ መልክ እናስተላልፋለን ማለት ነው። ዝግጅት እናረጋለን። ከዚህ በፊትም ስንሰራ ነበር። በስኮልቶር በፊት ዝግጅት ነበር። ካላባበስ ጀምሮ ጸጉራችን እንደምታዩ ነው እንደዚህ እንሰራለን እና በተለያየ ልብስ ለብሰን እንገኛለን። በኦሮሞ ህዝብ ዘንድ የሚከወነው ይህ የሽኖዬና የጎቤ ጭፈራ ለከተማው ወጣቶች ለማስተዋወቅ በፌስቲቫል መልክ በተቋማትና በአደባባይ መካሄድ ከጀመረ አመታት ተቆጥሯል። ዘንድሮም የአዲስ አመት ምኞትን ለማፍሰር በተለያዩ የባህል አልባሳት ያጌጡ ሽኖዬዎችና ጎቤዎች በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኮምፕሌክስ በተለያዩ ባህላዊ ትዕይንቶች የኮርፖሬሽኑ አመራሮችና ሰራተኞች በተገኙበት አቅርበዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ አባቶቻችን ያስረከቡንን መሰል ባህሎች ማሳደግና ማስተዋወቅ ላይ ወጣቱ ሊሰራ ይገባል ብለዋል። ይሄን ሽኖዬ የተሰኘውን አይነት ባህል በብዙ የኢትዮጵያ አካባቢዎች ብንሄድ እናገኛለን። የተለያየ ቋንቋ ያላቸው፣ የተለያየ እምነት ያላቸው፣ የተለያየ ብሔር ማንነት ያላቸው ሰዎች በሌላ አይነት ቅርጽ ግን ይሄን የሚመስል ባህል አላቸው። ለምሳሌ በትግራይ ብንሄድ አሸንዳ አለ። አማራ ክልል ብንሄድ አሸንድዬ ሻደይ ሶለል አለ። ወደ ጎጃም አካባቢ ብንሄድ ደግሞ እንግጫ ነቀላ አለ። እናንተ ጋር ደግሞ ሽኖዬን ይያየን ነው። እንግጫ ነቀላውን ባህሉም ይመሳሰላል። የሴቶቹን የጸጉር አሰራር አለባበሳቸውንም ይያየው ነበር። አንዱን ካንዱ ለመለየት በማያስችል ሁኔታ የሚመሳሰል ደስ የሚል ውበት ነው ያለው። ስለዚህ የነገውን ቀን ስናከብር እናንተ ወጣቶች ስለሆናችሁ አባቶቻችን ያቆዩዋትን ሀገር አሁንም በብቃት ይበልጥ ደግሞ አሳድገን ለዜጎቿ የምትመች አድርገን ማሻገር ያስፈልጋልና በዚህ አጋጣሚ ለነገው ቀን በዓል እንኳን አደረሳችሁ። የኢትዮጵያ ቴሌቪዥን 5 የቴሌቪዥን ቻናል አለው። 3 የሬዲዮ ቻናሎች አሉት።
በቅርቡ የምንጨምራቸው ሁለት የቴሌቪዥን ቻናሎች አሉን። በእነዚህ ሁሉ ቻናሎቻችን የምንናገረው ሁሉም ኢትዮጵያውያን ባህላቸውን፣ ቋንቋቸውን፣ ማንነታቸውን፣ እምነታቸውን የሚያስተዋውቁበት፣ እርስ በርስ የሚቀራረቡበት፣ የሚግባቡበት እንዲሆን እንሰራለን። የሽኖዬና የጎቤ ፌስቲቫል አዘጋጅ ቢኒያም ግርማ የብሔር ብሔረሰቦችን የዘመን መለወጫን የሚያበስሩ ባህላዊ ክዋኔዎች በአፍሪካ ደረጃ ለማስተዋወቅ እየተሰራ መሆኑን ተናግረዋል። ወጣት የዚህ ሀገር የነገ ኃይል፣ የነገ ተስፋ ነው። ኢትዮጵያ በወጣት ውስጥ ትታያለች። የዚህ አይነት ውድል ደግሞ ኢትዮጵያውያን ወጣቶች ይገባናል ብለን እናስባለን። በባህላችን በማንነታችን በተገለጠን ቁጥር እሱን መሰረት አድርገን መግባባት፣ አንድነታችንን፣ ፍቅራችንን፣ መተሳሰባችንን ልናጠናክር እንችላለን። ስለዚህ ያን መሰረት አድርገን ነው በማንነታችን ተገልጠን ወደ አደባባይ የወጣ ነውና ሀገራችንም ደግሞ ሊወራላት ሊነገርላት የሚገቡትን ነገሮች በዚህ መንገድ ማስፋት ስለሚገባን ጭምር ከእኛም አልፎ ደግሞ አፍሪካውያን ወጣቶችን የምንሰበስብበት፣ አፍሪካውያን ወጣቶች የሚገናኙበት፣ ስለ ሀገራቸው የሚመክሩበት፣ አንድነታቸውን የሚያጠናክሩበት መድረክ እንዲሆን ስለምንፈልግ ማለት ነው። ስለዚህ ይሄ ዓላማው ብዙ ነው፣ መንገዱ ብዙ ነው፣ ይቀጥላል። የወጣቶች የዘመን መለወጫ ማብሰሪያ የሆነውን የሽኖዬና የጎቤ ፌስቲቫል በማሳደግና የቱሪዝም መዳረሻ ለማድረግ እየተሰራ መሆኑ ተገልጿል። የተወዳችሁ ተመልካቾቻችን የ2016 የዓመቱ የመጨረሻ የሆነውን የኢቲቪ ዜና 57ን ወደ እናንተ ስናደርስ ቆይተናል። በ2017 በአዲስ የይዘት ከፍታ ከእናንተ ጋር የምንደርስ ነው የሚሆነው። በዚሁ አጋጣሚ ወደ ፊልም የተቀየረውና በርካቶች በጉጉት ሲጠብቁት የነበረው የፍቅር እስከ መቃብር ከነገ ከመስከረም 1/2017 ዓ.ም ጀምሮ ወደ እናንተ መድረሱን ይጀምራል። በዜና ቻናላችን ከቀኑ 8 ሰዓት ጀምሮ፣ በመዝናኛ ቻናላችን ደግሞ ከቀኑ 11 ሰዓት ተኩል ላይ፣ እንዲሁም በሁለቱም ቻናሎች በድጋሚ ምሽት ወደ እናንተ ይደርሳል። ከዛ ባሻገር የዩቱብ ቻናላችንን ሰብስክራይብ በማድረግ ይህንን ፊልም መከታተል እንደምትችሉ ለማስታወስ እንወዳለን። መልካም የዋዜማ ምሽት እንመኛለን። ቀጣይ 2017ም የሰላምና የፍቅር እንዲሆን እንደዚሁም ተመኝተናል። ሮዛ መኮንን ዜናዎቹን ወደ እናንተ እየመራው ቆይቻለሁ። በያላችሁበት መልካም ጊዜ ይሁንላችሁ።